የትግራይ ተደርጎ ሊወሰድ ፍጹም አይችልም። እኛ እንደሆን እንገጥማለን። ዓላማ አለን። ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን። የድሮ ታሪካችን ነው ይሄኛው። ማንም የውጭ ኃይል አንበርኮን አያውቅም። በምንም መልኩም አንበረከክም። ጀግና አይፎክርም እንዳትፎክሩ። ጀግና አይክሯራም። ጀግና ያደርጋል እንጂ አይፎክርም። ጁንታ ጉድ የሰራው በምላስ ኃይል ማሸነፍ የሚቻል መስሎት ነው። እኛ መዘጋጀት አለብን፣ መሰልጠን አለብን፣ ማንበብ አለብን፣ መድከም አለብን። ጉራና ፉከራ ውስጥ መገኘት የለብንም። ከገጠምን እናሸንፋለን፣ እስከምንገጥም ግን አንፎክርም። ይህንን ልምምድ የጦር መሪዎች በደንብ ከልባችሁ ማኖር አለባችሁ። ጀግና የሚፎክር ከሆነ ጀግና አሸንፋለሁ እያለ ቀድሞ የሚናገር ከሆነ ነገር ይበላሻል። ጀግና ይራራል፣ ያዝናል፣ ያለቅሳል፣ ይስቃል። ሲዋጋ ደግሞ ሕይወቱ እስኪያልፍ ይዋደቃል። ይህን ነው ስፔሻል ፎርስ ያሳየን። ጥይት ጨርሰው መሸሽ እጅ መስጠት ሳይሆን በእጃቸው ጠላት ማነቅ የሚችሉ ስፔሻል ፎርሶች የፈጠር ነው። ጀግና አይፎክርም በሚል ብሄል ነው። ሳትፎክሩ አርሚው ሳይፎክር የተሰጠው ሚሽን የሚያደርግ መሆኑን ካሳያችሁ ለአፍሪካ ኩራት ይሆናል። ስትመለሱ ዘርዘር ያለ በሳይንስ በቴክኖሎጂ ውጊያ የተመራበትን መንገድ ከሞላ ጎደል ሰፋ ያለ ጊዜ ውይይት እናደርጋለን። አሁን በነበረው ሁኔታ ይበልጥ አንድ ሆናችሁ ተዛዝናችሁ ተዋዳችሁ ተከባብራችሁ እቺን ታላቅ አገር እቺን ታሪኳ ከብዙዎች በላይ የሆነ አገር መጠበቅ ከቻላችሁ በሚቀጥሉት 10 እና 20 ዓመታት ኢትዮጵያን ከልመና ወጥተን ረጂ እናረጋታለን።